የትምህርት ተቋማት በውሃ ዲፕሎማሲና ተግባቦት ላይ በትኩረት በመስራት የኢትዮጵያን ጥቅም ማስከበር አለባቸው ተባለ። የምርምር ተቋማት በውሃ ዲፕሎማሲና ተግባቦት ላይ በትኩረት በመስራት ለኢትዮጵያ ጥቅም መከበር ሚናቸውን መወጣት እንዳለባቸው የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ገለጹ። የውሃና ኢነርጂ ሚኒስቴር የውሃ ዲፕሎማሲና ኮሚኒኬሽን ጉዳዮች መማክርት ፎረም ተካሂዷል። የውሃና ኢነርጂ ሚኒስትሩ ለግድቡ ስኬት ርብርብ እያደረጉ ለሚገኙ አካላት ምስጋና አቅርበው ኢትዮጵያ ለበርካታ ዘመናት ከተፈጥሮ ጸጋዎቿ እንዳትጠቀም ጫና ሲደረግባት የቆየች ሀገር ናት። ጫናውንም በመቀልበስ ኢትዮጵያውያን በተለይ ለታላቁ ህዳሴ ግድብ የሚያኮራ ተግባር አከናውነዋል ብለዋል። ለዚህም የምርምር ተቋማት በዲፕሎማሲ፣ በውሃ ልማትና ሚዲያ ዘርፍ ላይ በትኩረት በመስራት ለኢትዮጵያ ጥቅም መከበር ሚናቸውን መወጣት እንዳለባቸው አስገንዝበዋል። ውሃ ለኢትዮጵያ በጋራ የመልማት መገለጫ ነው ያሉት ሚኒስትሩ ኢትዮጵያ በጋራ የመልማት ፍላጎቷን ለማረጋገጥ በቀጠናው ለሚገኙ እንደ ጅቡቲና ሱዳን ላሉ ሀገራት ያላትን በማካፈል እየሰራች መሆኑን ተናግረዋል። በቀጣይም ከሌሎች የጎረቤት ሀገራት ጋር በትብብርና በጋራ ለመስራት በዝግጅት ላይ እንደምትገኝም ጠቁመዋል።